Hi everybody, Sami Emanda Haile ይባላል. ዛሬ ይዤላችሁ የቀረብኩት ለሲቲ አድሚኒስትሬሽን ዌብሳይት ወይም የቀበሌ ዌብሳይት ነው. ይህንን እንድንሰራ ምክንያታችን ያው ሲቲ ቀበሌ አካባቢ ያሉት መጉላላቶች አሉ. ኢንተግሬሽን የለም. እንደገና በጣም ብዙ ሰዓት ሊፈጅ ይችላል ኒው አይዲ ለማግኘት ወይ ደግሞ መታወቂያ ሪኒው ለማድረግ. ለዛ ስለሆነ ወይ ሲንግል ዶክመንት ለማግኘት በጣም መመላለስ አለባችሁ ቀበሌ አካባቢ. ለዛ ስለሆነ እሱን ፕሮብሌም ሶልቭ ለማድረግ ነው. ሶሉሽኑ ምንድነው? ዌብሳይት ነው ፕሮቫይድ የምናደርገው. በዛ ዌብሳይት ሰዎች እስኬጁል ማድረግ ይችላሉ አፖይንትመንታቸውን ኦንላይን እና ጌት ኢነፍ ኢንፎርሜሽን አባውት ዘ ኒው አይዲ ምን እንደሚያስፈልግ ፎቶ ምናምን ሊሆን ይችላል ሬኒው ለማድረግ ምን ያስፈልጋል. እንደገና ደግሞ ቤታቸው ቁጭ ብለው ኦንላይን ወይ ባሉበት ቦታ ሆነ ኦንላይን መክፈል ይችላሉ. አለበለዚያ ደግሞ ኮንፈርሜሽን ፔጁን ፕሪንት አድርገው ከኒር ባይ ባንክ መክፈል ይችላሉ ማለት ነው. ታርጌት ኦዲየንስ እነማን ናቸው? ኢትዮጵያን ሲቲዝንስ ኤቭሪባዲ አቦቭ ኤቲ የሆነ ቱ ሰኪር ኒው ቀበሌ አይዲ ሪኒው ኦልድ አይዲ to change ID information for lost or stolen damaged ID. እነዚህ ሰዎች ታርጌት ኦዲየንሶቻችን ናቸው. እነዚህ ማግኘት ይችላሉ ማለት ነው. ከዛ ቴክኖሎጂ ዩዝድ Python, JavaScript, HTML and CSS ላንጉጆች ናቸው. ፍሮንት ኤንድ በቡትስትራፕ ነው የተሰራ, ባክ ኤንድ በጃንጎ ነው የተሰራ. ሌላ ቻሌንጅ ስፔስ ኤሌክትሪሲቲ ፕሮብለምስ እና ኢንተርኔት ኮኔክሽን ፕሮብለምስ እነዚህ ዋናዎቹ ናቸው. ሌላ ሰምቲንግ ኒው ለርንድ ዊ ለርንድ አሎት ፍሮም ኢች አዘር ያው በግሩፕ ስለሰራን. ሌላ ሜድ ባይ ኤማንዳ ሀይሉ እኔ ፍሮንት እና ዩአይን ሰራሁት. አህመድ ባኪንድ እና ዳታ ቤዝ ሰራ. ማረባዊት ዩአይን ሰራችሁ ዴሞ. ኦኬ ናው ሌትስ ጎ ፎር ዘ ዴሞ. ይሄ ነው ዌብሳይታችን. ሆምፔጃችን ላይ ምንድን ነው ስታርት አፕሊኬሽን ይለን ሬጅስተር ማድረግ አለበት መጀመሪያ. ከዛ ሬጅስተር ካደረገ በኋላ ቼክ ስታተስ ሆቶ አፕላይ የሚለው ፉልፊል ማድረግ ያለባቸው ሪኳየርመንቶችን ለኒው አይዲ እዚህ ጋር ያገኛል. ለኤክስፓየር ዴት፣ ለሎስት አይዲ፣ ለቼንጅ ኢንፎርሜሽን ምን ምን እንደሚያስፈልግ ሪኳየርመንቱን ሊንኩን የተጫነ ማግኘት ይችላል። ከዛ አፕላይ ከማድረጉ በፊት ደግሞ የሚያስፈልጋቸው ፎቶ ማዘጋጀት አለባቸው ኦሪጂናል እና ኮፒ፣ ኦንላይን አፖይንትመንቱን ሰኪ ማድረግ አለበት የሚለውን እዚህ ጋር በደንብ ያገኛል። ከዛ ሰውየው መጀመሪያ ሬጅስተር ነው የሚያደርገው. ሬጅስተር ሲያደርግ የሚያደርገው አፕሊኬሽን እና ኮንፈርሜሽን ነምበር በኋላ ይሰጠዋል። በዛ አፕሊኬሽን እና ኮንፈርሜሽን ነምበር ነው ስታተሱን ቼክ ማድረግ የሚችለው። ለዛ ስለሆነ እዚህ ጋር ኔሙን ያስገባል፣ ኢሜሉን፣ ፎን ነምበሩን ካስገባ በኋላ ሳይኒንግ ካደረገ በኋላ ወደ ስኬጁል አፖይንትመንት ነው የሚወስደው። ስኬጁል አፖይንትመንት ላይ አራት ኦፕሽኖች ይኖሩታል። ለኒው አይዲ ነው ስኬጁል የምታደርገው ወይስ ለኤክስፓየርድ አይዲ ነው ወይስ ለሎስት አይዲ ነው ወይስ ለቼንጅ ፐርሰናል ኢንፎርሜሽን ነው ተብሎ ነው የሚጠየቀው። ለኒው አይዲ ሰኪር ማድረግ የሚፈልግ ሰው ሶስት ሴክሽኖችን መሙላት አለበት። አንደኛው ሴክሽን ፐርሰናል ኢንፎርሜሽን ነው። ሁለተኛው ሴክሽን ሳይት ሴሌክሽን የት ነው ሰውየው ያለው፣ አዳማ ነው የት ነው፣ የትኛው ወረዳ ቀበሌ፣ እሱን ይሞላል። ከዛ ታይም እና ዴት ይሞላል። ከዛ ሰብሚት ያደርጋል ማለት ነው። ይሄ ለኒው አይዲ ነው። ኤክስፓየር ዴት አይዲ ደግሞ ማድረግ የሚፈልግ ሰው መታወቂያ ለማድረስ ኦልሬዲ አይዲ አለው። ለዛ ስለሆነ ይሄ ሰውዬ ደግሞ አራት ሴክሽኖች ይኖሩታል ማለት ነው። ፐርሰናል ኢንፎርሜሽን ስለራሱ ይሞላል። ሳይት ሴሌክሽን የት እንዳለ ይሞላል። ዴት እና ታይም ከነዚህ ከኒው አይዲ ጋር የሚመሳሰል ሆኖ ተጨማሪ ልዩ የሚያደርገው ስለ ኢሹ ዴት እና ኤክስፓይሬሽን ዴቱን የአይዲውን ይሞላል። ከዛ በኋላ ሰብሚት ሲያደርግ አፖይንትመንቱን ስኬጁል ማድረግ ይችላል ማለት ነው። ለሎስት አይዲም ተመሳሳይ ነው የሚሆነው። ለቼንጅ ፐርሰናል ኢንፎርሜሽን ነው የሚለየው። ቼንጅ ፐርሰናል ኢንፎርሜሽን ምንድን ነው የሚለየው? አምስት ሴክሽኖች ይኖርታል። ፐርሰናል ኢንፎርሜሽን፣ ሳይት ሴሌክሽን፣ ዴት እና ታይም፣ አይዲ ኢሹድ እና ኤክስፓየር ዴት እንዳለ ሆኖ ተጨማሪ ኮሬክሽን ታይፕ፣ ምን አይነት ታይፕ ምንድን ነው? ኔሙ ነው ኮሬክት የሚደረገው? ዴት ነው ወይስ በርስ ዴት ነው ወይስ ደግሞ ቦዝ ነው? እሱን የሚሞላ ይሆናል ማለት ነው። ከዛ ሰውየው በአካል አፖይንትመንቱ ከፈጸመ በኋላ በአካል ስንት ፎቶ ነው? ሁለት ፎቶ ነው? ሶስት ፎቶ ነው? ፎቶ ስንት በስንት ነው? ሶስት በአራት ነው የሚለውን ደግሞ ለማወቅ እዚህ ጋር ለኒው አይዲ እዚህ ጋር ለኤክስፓየር ዴት ሪኳየርመንቶቹን ሪኳየርመንት ሚል ውስጥ ይገባና ለኒው አይዲ፣ ለኤክስፓየር ዴት፣ ለሎስት አይዲ፣ ለቼንጅ አይዲ ኢንፎርሜሽን፣ ለኢመርጀንሲ በደንብ ማወቅ ይችላል። ኢመርጀንሲ እዛው ኮንሱላር ኦፊስ ነው የሚደረገው። ለዛ ስለሆነ ኮንታክት አስ ውስጥ ገብቶ ኮንታክት ያደርጋቸዋል ማለት ነው። እዛው ኢመርጀንሲ ከሆነ ሀንድል የሚያደርጉት እዛው ነው። ከዛ ኮንታክታስ ውስጥ ገብቶ እዚህ ጋር የተለያዩ ስልኮች ቀጥታ መደወል ይችላል። አለበለዚያ ደግሞ ኢመሴጁን አድርጎ ሴንድ አድርጎ ማግኘት ይችላል ማለት ነው። ከዛ ሰውየው አፖይንትመንቱን ካስያዘ በኋላ አፕሊኬሽን እና ኮንፈርሜሽን ነምበር ሬጅስተር ሲያደርግ ይሰጠዋል ብለናል። ከዛ በዛ አፕሊኬሽን እና ኮንፈርሜሽን ነምበር ገብቶ ስታተሱን ቼክ ማድረግ ይችላል ማለት ነው። ከዛ አባውታስ ደግሞ ላይ ሰውየው ሞር ኢንፎርሜሽን ማወቅ የሚፈልግ ከሆነ አባውታስ ላይ ገብቶ በደንብ ማንበብ ይችላል ማለት ነው። ከዛ በተጨማሪ ደግሞ ምንድነው ማኔጅ አፕሊኬሽን፣ ማኔጅ አፕሊኬሽን ላይ ደግሞ ገብቶ እስካሁን ያስገባቸውን እንትኖች አሁን እዚህ ጋር ሊስት ኦፍ አፕሊኬሽን እስካሁን ምንም ስላላስገባ ነው አፖይንትመንት የት ይላል። ሰውየው ካስገባ ግን ያስገባውን ኢንፎርሜሽን ይነግረዋል ማለት ነው። ከዛ ሆም ፔጅ ላይ ገብቶ እንደገና ማኔጅ አፕሊኬሽን፣ አፕሊኬሽኑ ማኔጅ ማድረግ ይችላል። ኤዲት ማድረግ የሚፈልገውን ኤዲት ማድረግ ይችላል። ከዛ በተጨማሪ የሚፈልገውን ነገር ማግኘት ይችላል ማለት ነው። ይሄ አጠቃላይ እንግዲህ ዛ ፊላቸው የተገኘት ስለ ቀበሌ ላይ ሶልቭ የሚያደርግ ፕሮብሌም ነው እና ይሄ እንደዚህ ከፕሮጀክት አልፎ በደንብ ተተግብሮም እንደማይወርቅተኛ ነኝ። አመሰግናለሁ።